ለመማር ወደ ትምህርት ተቋም መሄድ ግድ አይደለም። ናሽናል አቪዬሽን ኮሌጅ ራሳችሁን ከኮሮና ቫይረስ ወረርሽኝ እየጠበቃችሁ በቤታችሁ ወይም በተመቻችሁ ቦታ በኢንተርኔት አማካኝነት በኦንላይን ትምህርታችሁን መከታተል ትችላላችሁ። ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ኢንስቲትዩት ኦፍ ኮመርሻል ማኔጅመንት ICM ጋር በመተባበር የሚሰጡ ትምህርቶችን ተከታትላችሁ በ6 ወር ጊዜ በዓለም አቀፍ ደረጃ ተቀባይነት ያለውን የስልጠና ማስረጃ ባለቤት መሆን ይቻላል። ልምድ ባላቸው መምህራን እየተማራችሁ ጥያቄና መልስ የክፍል ስራዎች ፈተና መፈተን ክፍል ውስጥ እንዳላችሁት አይነት በኦንላይን ባላችሁበት ቦታ ከናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ Today we have started to discuss chapter 4, factor pricing in different markets. How many different markets are there? The first in different markets ስንል ስንት አይነት ማርኬት አለ? እስኪ ንገሩኝ። ማርኬት ስንል ስንት አይነት ማርኬት አለ? ማለት ስትራክቸሩ ነው። አንቺ በገባሽ ነገር እስኪ ንገሪኝ። ፐርፌክት ኮምፒቲቲቭ ማርኬት፣ እሺ፣ ኦሊጎ፣ ሞኖፖሊ እና ሞኖፖሊስቲክ ስትራክቸር። ሞኖፖሊስቲክ yes ማርኬት ስትራክቸር ወይ ማርኬትን በደፈናው ስናይ አሁን ቤዚካሊ የምናያቸው ፋክተር ፕራይስ ኢን ዲፈረንት ማርኬት የሚለው ቤዚካሊ ካሁን አንቺ በገለጽሻቸው ላይ ነው ሞር ፋክተር ፕራይሲንግ ኢን ፐርፌክት ኮምፒቲቲቭ ማርኬት እና ፋክተር ፕራይሲንግ ኢን ኢምፐርፌክት ኮምፒቲቲቭ ማርኬት ነው ቤዚካሊ ይሄ ሳብጀክት ወይም ይሄ ቻፕተር የሚያጠነጥነው። ነገር ግን ጀነራሊ ማርኬትን ስናይ ማርኬት can be divided into two, product market and factor market ወይም input market ብለን የምናየው ማለት ነው። ፕሮዳክት ማርኬት የምንላቸው አውትፑቶች ኤክስቼንጅ የሚሆኑበት ነው። ፋክተር ማርኬት ግን የምንለው ፋክተር ኦፍ ፕሮዳክሽን ናቸው። የፋክተር ኦፍ ፕሮዳክሽን ፕራይሳቸው ምን ይመስላል? ፋክተር ኦፍ ፕሮዳክሽን ስንል ደግሞ እነ ሌበር እነ ካፒታል እነዚህ ቤዚካሊ ሌበር ኤንድ ካፒታል ፋክተር ኦፍ ፕሮዳክሽን ስለሆነ ወይ ኢንፑት የምንላቸው ስለሆነ ማርኬትን ስናይ ቤዚካሊ እነዚህ እናያለን። ነገር ግን በዚህ ላይ ልናየው የምንችላቸው factor pricing in competitive market under this the demand for factor of production the first the demand for factor of production if there is a production or there is output so we determine or we know what the demand for factor of production ምን ይመስላል demand of labor ምን ይመስላል demand of capital ምን ይመስላል second under competitive market factor supply and the determinants of factor price ነው የምንለው for one demand for factor of production ካየ for one ደግሞ factor supply and the determinants of factor pricing ነው። ወደ ሁለተኛው ስናይ ደግሞ factor pricing in imperfect competitive market ነው። under imperfect competitive market basically the market structure of monopoly power in the product market and in the factor market product market ምንላቸው አውትፑቶች አውትፑት ማርኬት ምን ይመስላል ነው። ፋክተር ማርኬት ደግሞ ኢንፑቶች ናቸው እነሱ ቤዚካሊ ምን ነው። the last for this chapter bilateral monopoly ነው። እሱንም የመጨረሻችን የሞኖፖሊ ማርኬትን እናያለን። before discuss detail factor pricing first market in general there are two types products sometimes you can say that product or commodity markets commodity exchange ስለምናደርግበት ነው እዚህ ጋር final good and service exchange ስለሚደረግ ነው and factor market የምንላቸው ነው። እነዚህ ደግሞ factor of production ለፕሮዳክሽን ያሉትን ምሳሌ የቀን ሰራተኛ ወይም ሌበር የምንለው ምን ያክል ነው in generalስ ሌበርን ስናይ ቶታሊ ምን ሊመስል ይችላል። እነዚህ factor of production እዚህ ጋር basically factor demand or demand for factor of production የምናይበት one factor variable ወይ ሌበር basically እናያለን። እነዚህን እያንዳንዳቸው ለማየት ስንሞክር ፕሮዳክት ማርኬትን ስናይ ፕሮዳክት ማርኬት ወይም ኮሚዲቲ ማርኬት የምንለው ፋይናል ጉድ ኤንድ ሰርቪስስ ኤክስቼንጅ የምናደርግበት ነው or the exchange of commodities ከሆነ we can say that products markets or commodity market
Under this, for example, cotton market, race market, weight market, tea market, እነዚህን በአጠቃላይ ምን እንላቸዋለን? የፕሮዳክት ማርኬትስ ናቸው። ፕሮዳክት ማርኬት እዚህ ጋር ኮሞዲቲ ሲላቸውና ከኮሞዲቲ ደግሞ ደለል ባሉ ነገሮች ወይም የተሻሉትን ነገሮች እና ማርኬት ፎር ፕሬሺየስ ሜታልስ ላይክ ጎልድ ኤንድ ሲልቨር እነዚህን የምናያቸው ጎልድ ኤንድ ሲልቨርን ወይም የጎልድ ኤንድ ሲልቨር ኤክስቼንጅ ምን ብለን እንጠራዋለን? ቡሊዮን ማርኬት ኦር ቡሊዮን ኤክስቼንጅ በገዢና በሻጭ መካከል ያለ ኤክስቼንጅ ስለሆነ we can say that ኤክስቼንጅ ማለት እንችላለን ኦር ማርኬት እንችላለን ኦር ማርኬት ፎር ካፒታል ቼንጅ ላይክ ገቨርንመንት ሴኩሪቲ ለገቨርንመንት ለሴኩሪቲ የምንጠቀመው ማርኬት የወታደር መሳሪያ ሊሆን ይችላል ልብሶች የወታደር የሚወጣ ኤክስቼንጅ ሊሆን ይችላል ቦንድ ሸር ምሳሌ በመንግስት ደረጃ የህዳሴ ግድብ ቦንድ ኤክስቼንጅ አለ ሸሮች እየተሸጡ ነው ሸር ይሸጣል ምሳሌ ባንኮች ሸር ይሸጣሉ የነዚህ የቦንዶች የገቨርንመንት ሴኩሪቲ ሸሮች ምን ይባላሉ ስቶክ ማርኬት ወይም ስቶክ ኤክስቼንጅ እንላቸዋለን የስቶክ ማርኬት ስንል ከዛኛው ማርኬት የሚለየው የምንገዛው ነገር ሸር ነው የምንገዛ ቦንድ ስንገዛ የሆነች ነገር ነው ነገር ግን የራሱ የሆነ ምን ያክል ይሆናል ካፒታል ይታወቃል እነዚህ ስቶክ ማርኬት ብዙ ጊዜ ይገፋፋል የኛ ሀገር ገበያ ወደ ስቶክ ማርኬት መሄድ አለበት ስቶክ ማርኬት ብናካሄድ ወይም ወደ ስቶክ ማርኬት ቢኖረን የተሻለ ኢኮኖሚውን ማንቀሳቀስ ይችላል ሚል አንድምታ አለ በኢኮኖሚስቶች ሁለተኛውን ስናይ ፋክተር ማርኬት የምንለው ፋክተር ኦፍ ፕሮዳክሽን such as land labor capital and entrepreneurship አለ እነዚህ ኤክስቼንጅ ወይም ትራንዛክት የሚሆኑበት እንለዋለን ፋክተር ኦፍ ፕሮዳክሽን those land labor capital are transacted or exchanged because such market is known as factor of production market or factor market ብለን እንጠራቸው እንችላለን those are called labor market labor ሲሆን labor market land ሲሆን land market capital ሲሆን capital market ብለን እነዚህ as a general እንደ መግቢያ የማርኬት ታይፕ እናይባቸው ነው ወደ ሜን ፖይንታችን ስንመጣ ፋክተር ፕራይሲንግ ኢን ኮምፒቲቲቭ ማርኬት ፋክተር ፕራይሲንግ ኢን ኮምፒቲቲቭ ማርኬት የምንለው በፕሮዳክሽን ላይ ስንመጣ ፕሮዳክት ማርኬት ስንመጣ ቤዚካሊ የፕሮዳክት ማርኬትን ስለምናይ ፕሮዳክት ማርኬት ላይ ስንመጣ ለፕሮዳክት ማርኬት ለማየት ፋክተር ያስፈልገናል ፋክተር ፕራይሲንጉ ምንድነው በኮምፒቲቲቭ ሌበር እንዲጨምር ያደረገው የካፒታል ሊጨምር የቻለበት ምክንያት ምን ሊመስል ይችላል እዚህ ጋር there is some characteristics as you remember competitive market structure large number of sellers of the factor of production in the factor of production the number of sellers or the number of workers are large number of buyers which means large number of sellers and buyers for the factor of production ምንለው ፕሮዲዩስ ለማድረግ ወይም ፋክተር ማርኬት ምንለው እንደማለት ነው ፕሮዳክሽንን ፕሮዲዩስ ለማድረግ አንድ አውትፑት ለማግኘት ምንድነው ፋክተሩ ካፒታል እና ሌበር ነው ቤዚካሊ ያለን ፋክተር the buyers and sellers of the factor of production are price taker in a competitive market structure buyers or sellers or firms are price taker ነው ብለናል በኮምፒቲቲቭ ማርኬት ስትራክቸር ባየርም ይሁን ሴለርም ይሁን ፕራይስ ቴከሮች ናቸው ያለውን ገበያ ነው ምሳሌ ሌበር ገበያው ላይ ስንት ነው ለአንድ ሰው በቀን ስንት ሊከፈል ይችላል ምንድነው ይሄ የገበያው የተቀመጠ ነው ማንንም ሰው ሆዶ ወይም ፌርሙ ወይም የሆነ ኢንስቲትዩሽን አካል ፌርም ሴት ሊያደርግ አይችልም ያለው የማርኬቱን ፕራይስ መቀበል ግዴታ ነው the demand for factor of production first demand for factor of input demand for factor of production ማለት ኢንፑት ስለሆነ ነው ኢንፑት የምንለው ሌቨር ኤንድ ካፒታል ስለምንጠቀም demand for factor of production ምን ሊመስል ይችላል የሚለውን ቤዚካሊ ማየት እንችላለን demand for factor of production or demand for factor of input ስናይ the first
ፋክተር ዲማንድስ አር ድራይቭድ ዲማንድ ፋክተር ዲማንድ ምንለው ድራይቭድ የሆኑ ነው ዲማንድ ማለት ፌርሞች ያላቸው ዲማንድ ምን ያክል ነው ይሄን ያህል ሌበር ለመጠቀም ይሄን ያህል ኢንፑት ለመጠቀም እየተጠቀሙት ያለ ወይም እየወሰዱት ያለ ዲማንድ ምን ያክል አለ የሚለውን ነው demand for an input that depends on and is derived from both firm levels of output and the cost of inputs አሁን ዲማንድን ዲተርማይን እናደርገው የምንችለው ወይም ዲማንድ ዲፔንድ ኦን ሊሆን የሚችለው የማን ዲማንድ ነው እዚህ ጋር ስናይ የኢንፑት ዲማንድ ማለት ነው ፋክተር ኦፍ ፕሮዳክሽን ስላልናቸው የነሱ ዲማንድ ዲፔንድ ሊሆን የሚችለው አንደኛ በፌርም ሌቨል ኦፍ አውትፑት ነው ሁለተኛ ደግሞ በኮስት ኦፍ ኢንፑት ኮስት ኦፍ ማለት ለነሱ የሚከፈለው ዋጋ ምን ያክል ነው ፎር ኤግዛምፕል ኮስት ኦፍ ኢንፑት ቢጨምር ማን ልንቀንስ እንችላለን cost of input ብንቀንስ look cost of input ብንቀንስ ወይም cost of input ቢቀንስ ብዙ ሌበር መቅጠር ይቻላል ዲማንዱ ይጨምራል ነገር ግን cost of input ቢጨምር ደግሞ ዲማንዳችን ሊቀንስ ይችላል ዲማንድ ሲቀንስ አውትፑትን ፌርሞች ሊቀንስ ይችላል as example demand for computer program is የኮምፒውተር ፕሮግራም ዲማንድ ድራይቭድ የሚሆነው ወይም የሚገኘው እንደማለት ነው from how much software Microsoft expected to save የኮምፒውተር ፕሮግራም ዲማንዱን አንድ ሰው ለማወቅ ወይ ያን ዲማንድ ለማወቅ ምን ያክል ሶፍትዌር ሊሸጥ ይችላል የሚሉትን as example ለማየት እንጠቀምበታለን factor inputs demand for one variable input one variable ያልነው two variable ስላለን ብዙ ጊዜ ካፒታል እና ሌበር ስላለ ካፒታልን ኢን ሾርት ራን ፊክስድ ነው ብናስብና as labor change ቢሆን what will be and other variable fix ቢሆኑ ብለን እናስብና assume firm produce output using two inputs those are capital and labor አንድ ፌር ያው ጥሬ ዕቃውን እንዳለ ይዘን ጥሬ ዕቃው sometimes በካፒታል ሊጠቃለል ስለሚችል ጥሬ ዕቃውን እንዳለ ይዘን አንድ ድርጅት ምርት ለማምረት capital እና ሌበር ያስፈልገዋል ግዴታ so hearing at a price R which costs rental cost of capital and W wage rates look ለካፒታል ከሆነ rent ይባላል ሂር ሲያደርግ ወይም ካፒታል ሲጠቀም ሌበር ከሆነ ደግሞ wage ነው የምንል price of labor ወይም የሰራተኛ ዋጋ wage ሲባል የካፒታል ዋጋ ደግሞ ረንት እንለዋለን ኪራይ እንለው ነው ይሄኛው ዌጅ ወይም አር ደሞዝ ለምሳሌ in a short run capital is fixed and labor is variable assume እናደርገው አሁን በምንጠቀመው ካፒታል ፊክስድ ነው ስለዚህ the amounts of labor inputs vary ባረጋ ቁጥር what will be output or what will be production የሚለውን ቤዚካሊ የምናይበት ነው firm must be decide how much labor to hear ፌርሞች ምን ያክል መቅጠር እንዳለባቸው መወሰን አለባቸው hearing means recruitment የምንለው ነው ሰራተኛ ምን ያክል ሊቀጥሩ ይችላል ወይ ምን ያክል ሰራተኛ መቅጠር አለባቸው የሚለውን decide እናደርጋለን how does the firm decide if the profitable to hear another worker how does a firm decide if it is profitable to hear another worker firmoች profitable ናቸው እነዛ profitable የሆኑ firmoች ግን ሌላ ተጨማሪ ሰራተኛ ለመቅጠር እንዴት ነው መወሰን የሚችሉት እንዴት ነው ዲሳይድ ማድረግ የሚችሉት ሚሉን ነው እዚህ ጋር ቤዚካሊ ፕሮፊቴብልን ስናይ ሁሌም አዲሽናል ሪቬኒው አለ የለም ነው የምንል አንድ ፌርም አንድ ሰራተኛ በጨመረ ቁጥር ሌላ አዲሽናል ገቢ ያስገኝለታል ወይ አዲሽናል ገቢ ካስገኘለት ያ ማርጂናል ሪቬኒው ወይም እዚህ ጋር ስናየው አዲሽናል ሪቬኒው እስከጨመረ ድረስ ፌርሙ መቅጠር አለበት ምክንያቱም አውትፑትን በጨመረ ቁጥር ያገኛል ሰራተኛ በመቅጠሩ ኪሳራ ውስጥ አይደለም ምን ስላለው ነው additional revenue ስላለው if the additional revenue from the output of hiring another worker is greater than its cost
Look, the question is that how does the firm decide if it is profitable to hire another worker? ይህንን ጥያቄ ብጠይቃችሁ እኔ ፌርሞች እንዴት ነው መወሰን የሚችሉት ተጨማሪ ሰራተኛ ለመቅጠር የሚለው? You can say that if the additional revenue from the output of hiring another worker is greater than its cost. አንድ ሰው ተቀጥሮ የሚያስገኘው ተጨማሪ ገቢ ለሱ ከሚወጣው ኮስት የተሻለ ከሆነ ፌርሞች አሁን ምን ማድረግ ይችላሉ ነው? another worker recruitment ወይም hiring ማድረግ ይችላሉ። Marginal revenue product of labor. In this case, we can say that marginal revenue product of labor. Marginal revenue. ከዚህ በፊት marginal product of labor እናውቃለን። Marginal product of labor የምናገኘው the change of total product with respect to the change of output ነበር። the change of Q የምናገኘው total product Q አለ with the change of L ወይም with the change of in terms of labor ስለሆነ አሁን capital fixed ስለሆነ in terms of labor ነው። አንድ ሌበር በጨመርነው ቁጥር ልናገኘው ነው። እዚህ ጋር ወደ ገቢ ስለምንቀይረው ማርጂናል ሪቬኑ ፕሮዳክት ኦፍ ሌበር ስለምናይ ይሄ ማርጂናል ፕሮዳክት ኦፍ ሌበር ልናገኘው የምንችለው የራሱ የሆነ ኢኩዌሽን አለው። ወደፊት እናያለን። ማርጂናል ፕሮዳክቱ በምን ቢባዛ ነው ያንን ሊሰጥን የሚችል? ምክንያቱም ማርጂናል ፕሮዳክት አለ እዚህ ጋር ማርጂናል ሪቬኑ ፕሮዳክት ኦፍ ሌበር ስላለ additional revenue resulting from the sale of output created by the use of one additional units of output. Additional revenue የምንላት የማን ውጤት ናት? አንድ ተጨማሪ ሽያጭ ስንሸጥ የምናገኛት አውትፑት። ይህችን አውትፑት ግን ያገኘናት ተጨማሪ ሰራተኛ በመቅጠራችን የተገኘችው አውትፑት። That is additional revenue means resulting from the sale of output created by the use of one additional units of outputs. ተጨማሪ ሰው ስንቀጥር የተገኘችው ተጨማሪ አውትፑት የተገኘች ሽያጭ ገቢ ስትሆን ነው ሪቬኑ የምንላት። The increment cost of an input of labor, the incremental cost of an input of labor is the wage rates. The incremental cost of an input of labor is the wage rates W. Profitable to hire more labor if the marginal revenue product of labor is at least as large as the wage rates. እዚህ ጋር ከዌጅ ሬቱ ጋር ስናይ አንድ ካምፓኒ ወይም አንድ ፕሮፊታብል የሆነ ካምፓኒ ሊቀጥረው የሚችለው የተሻለ ወይም የኢንክሪመንታል ኮስት ዩኒትስ ኦፍ ሌበር የነሱ ሊጨምር ወይም ሊቀጥረው የሚችለው ኦር ሞር ሌበር ሊጠቀም የሚችለው ማርጂናል ሪቬኑ ፕሮዳክት ኦፍ ሌበር as much as possible ከዌጁ ጋር እኩል ሲሆን ቢያንስ ነው። ቢበልጥ እሰየው ነው። ሪቬኑ ከበለጠ እሰየው ነው። ካምፓኒው ፕሮፊታብል እየሆነ ነው። ግን ቢያንስ ነው። at least as large as ማለት ቢያንስ እንኳን ከዌጅ ሬቱ ጋር እኩል መሆን አለበት። ማርጂናል ሪቬኑ ፕሮዳክት ኦፍ ሌበር ከዌጅ ሬት ጋር እኩል ከሆነ መቅጠር ይችላል። ካነሰ አይችልም። ከበለጠ መቅጠር ይችላል። ካምፓኒው ገና መስራት ስላለበት so the marginal revenue product of labor is the additional output obtained, the additional outputs obtained from the additional units of labor multiplied by the additional revenue of an extra units of output. Marginal product of labor and calculate scenario. Additional output obtained from the additional units of labor means marginal product of labor ምንለው ማለት ነው ይለኛው multiplied by the additional revenue means marginal revenue. Marginal product times marginal revenue marginal revenue ማንን ይሰጡናል? marginal revenue product of labor ይሰጡናል። look እቺኛዋ marginal revenue product of labor ነው የሚሆን ያገኘ ነው። ማርጂናል ፕሮዳክት አለ። ማርጂናል ፕሮዳክት ኦፍ ሌበር ከሌበር አንድ ሌበር ኢንፑት በጨመርነው ቁጥር የምናገኘው አዲሽናል ነው። ማርጂናል ሪቬኑ ደግሞ አንድ ተጨማሪ አዲሽናል አውትፑት ስንሸጥ የምናገኛት አዲሽናል ኢንካም ነው ወይም አዲሽናል
ሴሊንግ ነው። ስለዚህ marginal revenue product of labor is the production of or the multiplication of marginal product of labor and marginal revenue ነው። ሁለቱን አባስተን ያኛውን ማግኘት እንችላለን። ቤዚካሊ ምን ነው how to derive their marginal product of labor which is equals to the change of revenue over the change of labor ከዚህ ተነስተን እዛ ላይ መጀመሪያ ላይ የመጣንበት እንደምናገር ነው። መጨረሻ ላይ የምታዩትን ከዚህ marginal revenue product of labor ማለት እዛ ጋር ምን ብለናል? marginal product of labor multiplied by marginal revenue መሆኑን የምናሳይበት ነው። where R is revenue and L is labor ነው። look እዚህ ጋር ማንን ብቻ ልናይ ነው አሁን? what about marginal product of labor ነው። marginal product of labor which is equal to the change in output with respect to the change in L ነው። marginal product of labor ስናይ the change of output and unit of labor በጨመርን ቁጥር ልናገኘው የምንችለው additional outputs ማለት ነው። marginal product of labor የምንለው ነው። and ማናለችን marginal revenue አለ። የሁለቱ ነው የmarginal product of labor እና የmarginal revenue ብዜት ነው የሚለን ማን marginal revenue product of labor ነው። so marginal revenue equals to the change in revenue with the change in output marginal revenue የምንለው ደግሞ አንድ ተጨማሪ አውትፑት በሸጥን ቁጥር የምናገኛት ተጨማሪ ገቢ ነው change in revenue የምንለው እዚህ ጋር ያለው so change of R over change of L which is equals to እዚህ ጋር ያለችው ማንና ማን ነው ብለናል marginal revenue product of labor ነው so marginal product of revenue labor means look change of R over change of L which is equals to change of R over change of Q change of R over change of Q is marginal revenue times change of Q over change of L means marginal product of labor. So we can say that marginal revenue product of labor is equals to marginal product of labor multiplied by marginal revenue ይሆናል። የሁለቶች ብዜት marginal revenue product of labor ይሆናል። marginal revenue product of labor የምንለው ከadditional revenue አለን additional ወይ marginal revenue ጋር በፕሮዳክት ነው። ብዙ ጊዜ ገቢ የሚገኘው ከፕሮዳክት ነው። ፕሮዳክት ካልሸጥን revenue አይኖርም። ማንና ማን መያያዝ አለበት? ፕሮዳክት መያያዝ አለበት። ከዛ ፕሮዳክሽን ካለ ሽያጭ አለ። ሽያጭ ካለ ገቢ ይኖርናል revenue ነው። ስለዚህ የሁለቱን ስንወስድ marginal revenue product of labor ሁለቱም marginal revenue product of labor ማንና ማንን ወስደን ነው marginal product of labor እና marginal revenue ወስደን እዚህ ጋር ኮምፒውት ያደረግነው ነው። In a competitive market, marginal revenue which is equals to price. As you remember in micro 1, if the market structure is perfectly competitive, price which is equals to marginal revenue which is equals to average revenue which is equals to demand ነው. So equilibrium of quantity and equilibrium of price ሲሰሩ marginal revenue which is equals to price ብላችሁ ነው። ምክንያቱም price እና marginal revenue እኩል ስለሆነ monopolist market structure ወይም ሌሎችን ስታዩ ግን price እና marginal revenue እኩል ስላልሆኑ marginal revenue which is equals to marginal cost ብለን ነው ኢኩዌት አድርገን ካልኩሌሽኑን የምንሰራ። so if the market is competitive marginal revenue which is equals to price. This means for a competitive market you can replace marginal revenue by price. So we can say that marginal revenue product of labor equals to the product of marginal product of labor and price or marginal product of labor multiplied by price. Price means marginal revenue ስለሆነ በዚህ ካልኩሌት ማድረግ እንችላለን። graphically diminishing marginal return marginal product labor marginal product of labor fails as labor increase. Look, labor እየጨመረ በሄድን ቁጥር marginal product of labor ምን ይሆን ይላል እየጨመረ ምክንያቱም marginal product ማለት change of Q over change of L ስለሆነ እዚህ ጋር ወደ ኋላ እንመልሳችሁና marginal product of labor ማለት change of Q over change of L ነው። ስለዚህ እኛው እየቀነሰ ማለት diminish አደረገ ማለት ማን እየጨመረ ሄደ ማለት ነው ሌበር እየጨመረ ሲሄድ ነው።
ሶ ዲሚኒሽ እያደረገ ይሄዳል እየጨመረ ሲሄድ ማርጂናል ሁሌ ካራክተር ያለው ዲሚኒሽኒንግን የሚያደርግ ፎር ሰርተን ታይም ነው ኢንክሪዝ ያደርጋል ከዛ ሌቨር ኢንፑት በጨመርን ቁጥር እየቀነሰ ይሄዳል marginal revenue products look on the vertical or on the y-axis wage per hour on the horizontal axis or the x-axis hour of work so this color or the above color is competitive output market which price which is equal to marginal revenue so this curve is the production of price and marginal product of labor so we can say that this curve is marginal revenue product of labor look the difference between perfect competitive and monopolistic if the market is monopolistic price less than marginal revenue price is less than marginal revenue and marginal revenue product of labor which is equal to marginal product of labor times marginal revenue because marginal revenue is not equal to price marginal revenue ከፕራይስ ጋር እኩል ስላልሆነ በዚህን ኬስ ሳብስቲቲዩት ማድረግ አንችልም marginal revenue products means or what condition should happen in this case or in the marginal revenue product changing the profit maximizing amounts of labor profit maximizing amounts of labor we can say that if there is a profitable or not where the firm is profitable in this case if the marginal revenue product of labor is greater than wage ማን ከበለጠ ነው revenueአችን ከዌጃችን ከበለጠ here the workers you can recruit more workers ብዙ ሰራተኛ መቅጠር ይጠበቅብናል ማለት ነው more profitable ለመሆን if marginal revenue product of labor less than wage ከዌጅ ካነሰ የዚህ ኮንዲሽን ምን ሊሆን ይችላል here less labor ሰራተኛው መቀነስ አለብን እንቀጥራው ምክንያቱም ምን እየሆነ ስለር ነው የሰራተኛው ደሞዝ በጣም ከፍተኛ ስለሆነ ድርጅቱ ከሚያገኘው ትርፍ ጋር ሲነጻጸር የሰራተኛው ደሞዝ እየጨመረበት ነው ስለዚህ የሰራተኛው መቀነስ አለበት ነው if marginal revenue product of labor which is equal to wage the firm is profitable and it reaches the maximum profits maximization amounts of labor ማለት እንችላለን በቃ አሁን ያለበት ሌበር የሁለቱ እኩል ከሆነ ካምፓኒው ማክሲመም ፕሮፊት ደርሷል ወይም ኢኩሊብሪየም ኮንዲሽን ደርሷል ከዚህ ውጭ ሰራተኛ ከቀጠረ ሎስ ነው የሚያደርገው ይሄ ምኑ ነው ማክሲመም የሚሆንበት ነው look hearing by a firm in the labor market ነው አሁን እዚህ ጋር ሌበር ማርኬቱን ልናይ ነው ኢኩሊብሪየም ኮንዲሽን ምንለው መቼ ነው ወይም የትኛው ነው ቢለው ቤዚካሊ ለማየት ነው ፕራይስ ኦፍ ሌበር አለ ዌጅ እንላለን ይሄኛው ወርታይ ስትመጡ ኳንቲቲ ኦፍ ሌበር አለ ሌበር ምን ያክል ነው ስለዚህ ይሄንን ነው ቤዚካሊ ምን ይችን ግራፍ የምታዩት ደግሞ ማርጂናል ሪቨን ፕሮዳክት ግራፍ ወይም ዲማንድ ኦፍ ሌበር ምንላት ናት ይችኛዋ ዲኤል ያልናትኝ እዚህ ጋር እንደምታዩትኝ ይችኛዋ ሰፕላይ ኦፍ ሌበር ናት ኤስኤል እቺ ሆሪዞንታሏ ምክንያቱም ማርኬቱ ምን ማርኬት ነው ብለናል ፐርፌክትሊ ኮምፒቲቲቭ ማርኬት ነው እዚህ ጋር ስንመጣ እቺኛዋ ዲኤል ማለት ዲማንድ ኦፍ ሌበር ኤንድ ሰፕላይ ኦፍ ሌበር ነው ዲማንድ እና ሰፕላይ ኦፍ ሌበር እኩል የሚሆኑበት ቦታ ምን ይሆናል ኢኩሊብሪየም ኮንዲሽን ወይም ፕሮፊት ማክሲማይዜሽን ኮንዲሽን የምንልበት ነው በዚህ ጋር ከዚህ በላይ ከሆነ ምክንያቱም ማርጂናል ሬቬኒው ፕሮዳክት ኦፍ ሌበር ከዚህ በላይ ነው ማለት መቅጠር ይችላል because ከዌጅ በላይ ስለሚሆን ይሄኛው ዌጅ ነው የሚሆነው ከዚህ በታች ከሆነ ግን አይቀጥርም ምክንያቱም ሰራተኛ በመቅጠር ሌበር እየጨመረ በሄደ ቁጥር እዚህ ጋር እያገኘ የሚሄደው ሬቬኒው እየቀነሰ ስለሚሄድበት መቅጠር አይችልም in a competitive labor market the firm faces a perfectly elastic supply ማለት እዚህ ጋር ታዩት ከሆነ ኮንስታንት ነው የሚሆነው ዌጅ ደሞዝ እዚህ ጋር ታያችሁ ከሆነ ኮንስታንት ምክንያቱም ማርኬቱ ፐርፌክትሊ ኮምፒቲቲቭ ከሆነ ፐርፌክትሊ ኢላስቲክ ሰፕላይ ነው ኢንተርምስ ኦፍ ሰፕላይ ነው ዲማንድ አይደለም የምንለው ኦፍ ሌበር and can here
as many workers as it wants at W star የምንለው more worker መቅጠር ይችላል መቼ ነው more worker መቅጠር የሚችለው ፕራይሱ at W star ከሆነና ወይም የኮንስታንት ወይም የማርኬት ፕራይስ ከሆነ የምንለው ነው the profit maximizing firm will here L star units of labor the point where the marginal revenue product of labor is equal to the wage rate company ወይም profit maximization ላይ የሚደርሰው profit maximize ላይ ነው ብለን የምናስበው ካምፓኒው የሚቀጥረው ይሄ ሌበር ኤል ስታር የምንለው መቼ ላይ ነው ማለት ነው ይሄ የማርጂናል ሬቬኒው ፕሮዳክት ኦፍ ሌበር ከዌጅ ሬት ጋር እኩል ሲሆን ካምፓኒው ኢኩሊብሪየም ኮንዲሽን ወይም ፕሮፊት ማክሲማይዚንግ ደርሷል ብለን መናገር እንችላለን the next quantity of labor demand changes in response to the change wage rates look quantity of labor demand labor demand quantity ወይም labor amount change የሚሆነው due to the response of wage rate wage rate ከጨመረ የሌበር ዲማንዱ ይቀንሳል wage rate ከቀነሰ ደግሞ የሌበር ዲማንዱ ይጨምራል so quantity demand of labor is directly relationship between the wage rate it depends on the wage rate now as the wage rate increase the quantity demand of labor decrease at the wage rate decrease the quantity demand of labor increase ያደርጋል ስለዚህ amounts of labor or quantity of labor change የሚሆነው in response to wage rate ነው or wage rate depend ይሆናል if the market supply of labor increases relative to demand market supply of labor increase የሚሆነው based on demand ካለ ሊጨምር ይችላል demand ካለ ሊቀንስ ይችላል a surplus of labor will exist and the wage rate will fall excess የሆነ ሌበር ካለን ወይም ሰርፕለስ ማለት በጣም ትርፍ የሆነ ከኢኩሊብሪየሙ በላይ የሆነ ይሄ ካለን ዌጅ ሬት ምን ሊሆን ይችላል ፌል ያደርግ ይችላል እኛ ሀገር ላይ ብዙ ጊዜ አይታችሁት ከሆነ ካምፓኒዎች ቶሎ ደሞዝ አይጨምሩ ምክንያቱም ብዙ የሰው ኃይል አለ ኤክሰስ የሆነ ማንፓወር አለ ኤክሰስ የሆነ ማንፓወር ስላለ ዌጅ ሬት ቀነሰ ደሞዝ በጣም ዝቅተኛ ነው ነገር ግን በተቃራኒው ብዙ ካምፓኒዎች ኖረው ሾርቴጅ ቢኖር ሰርፕለስ የሚሆነው ቀርቶ ሾርቴጅ ኦፍ ሌበር ቢሆን በተቃራኒው ዌጅ ሬት ኢንክሪዝ ይሆን ነበር comparing input and output markets how to compare input and output market marginal revenue product of labor is equals to the multiplication of marginal product of labor and marginal revenue and at the profit maximizing number of workers marginal product of labor which is equals to ምን ብለናል wage ብለናል ቀደም ስንነሳ እስኪ እዚህ ጋር ኢንፑት እና አውትፑትን ኮምፔር እናደርጋለን ስንል ምንና ምንን ኮምፔር ልናደርግ እንችላለን እዚህ ጋር በፋክተር ኢንፑት ዲማንድ ላይ ስናይ ዋን ቫሪያብል ነው ያየን ያለ ነው ምክንያቱም ካፒታል የለም comparing input and output market ይላል input and output market compare ስናደርግ ማንና ማን ነው ኮምፔር ልናደርግ የምንችለው wage እና marginal product labor marginal product እና ማንን marginal cost ነው እሺ output market የሚሆነው ፕሮዳክቱ ነው አይደል ስለዚህ output market የምንለው ፕሮዳክት ነው በፕሮዳክት ሳይድ ማን አለ marginal product አለ input market የምንላቸው ደግሞ factor of production ነው ለነሱ ስናይ ደግሞ cost ስለሆነ የሚያወጡት marginal cost ይሆናል so ሁለቱን ነው ልናወዳደር የምንችለው what type of relation between it have marginal product እና marginal cost እዚህ ጋር የሚያወራው ስለሱ ነው እዚህ ጋር መተን marginal product of labor multiplied by marginal revenue which is equals to wage ነው ምክንያቱም ከዚህ ጋር marginal revenue of product of labor ማለት the multiplication of marginal product of labor and marginal revenue ስላለን ከማን ጋር እኩል ብለናል ከዌጅ ጋር መቼ ፕሮፊት ማክሲማይዚንግ ላይ ወይም ኢኩሊብሪየም ኮንዲሽን የምንለው ማክሲመም ፕሮፊት የሚያገኘው አንድ ካምፓኒ
marginal revenue of product of labor ከዌጅ ጋር እኩል ሲሆን ነው marginal revenue product of labor ማለት ደግሞ marginal product of labor times marginal revenue ነው which is equals to wage ነው ስለዚህ both sides by marginal product of labor ስናካፍለው እዚህ ጋር ማን ይቀርናል marginal revenue ብቻ ይቀራል እዚህ ጋር ለማርጂናል product of labor ስናካፍለው wage over marginal product of labor መጣ look እዚህ ጋር እንምጣና አሁን እቺኛዋ wage over marginal product of labor which is equals to ከማን ጋር ነው wage over marginal product of labor is equals to marginal cost of production so እዚህ ጋር የምታዩትኝ marginal cost ማለት ወይ marginal cost of production የምንለው the reciprocal of marginal product of labor multiplied by wage ማለት ነው wage times 1 over marginal product of labor ማለት marginal cost ነው አሁን የሁለቱ ሪሌሽንሺፕ ይሄኛው ታች መጨረሻ ጋር ያለው the relationship between or marginal cost and marginal products የምንለው ነው wage እዚህ ጋር ይመጣል marginal revenue ኮስትም ስላለበት marginal cost or marginal cost of production የሚለውን እናያለን አሁን look marginal product ሲጨምር marginal cost ምን ይሆናል ይጨምራል ይቀንሳል wage over ይላል marginal product of labor equals to marginal cost ነው አለ አሁን marginal product of labor ሲጨምር cost marginal cost ይጨምራል ወይስ ይቀንሳል product of labor ሲጨምር አዎ አይሹ reciprocal ነው wage over marginal product of labor ነው አሁን marginal product of labor ሲጨምር marginal cost ይጨምራል ወይስ ይቀንሳል ይቀንሳል በተቃራኒ marginal product of labor ቢቀንስ wage ምን ይሆናል marginal cost ምን ይሆናል ይጨምራል እየጨመረ ይሄዳል የዚህ ሪሌሽንሺፕ ነው ምን አይነት ሪሌሽንሺፕ ሊኖር ይችላል የሚለው ነው Thank you. Still, we are in one variable inputs. Both the hearing and the output choice of the firm follows the same rule. Inputs or outputs are chosen so that the marginal revenue from the sale of output is equal to the marginal cost of the purchase of inputs. እዚህ ጋር ኢንፑትንም ስናይ አውትፑትንም ስናይ ሁለቱን ኮምፔር ያደርግን ስለር ነው both hearing and either input or output ሁለቱንም ለማየት ፈልገን ሁለቱም የሚከተሉት ምርጫ ማርጂናል ሪቨኑአቸው ከማን ጋር እኩል ሲሆን ነው ማለት ነው ከማርጂናል ኮስታቸው ጋር እኩል ከሆነ ሁለቱም ኢኩሊብሪየም ላይ ኢኳል ላይ ነን ብለን ያስባሉ true for both competitive and non competitive market ነው በዚህ ጊዜ ለኮምፒቲቲቭ ማርኬት ቢሆንም non competitive market ቢሆንም እነዚህ ሰዎች ሂሪንግ ሊያደርጉ የሚችሉ ወይም ሰራተኛ ሊቀጥሩ የሚችሉት ማርጂናል ሪቨኑአቸው እና ወይም ከሽያጭ የሚያገኙትኝ ገቢና ለፋክተር ኦፍ ፕሮዳክሽን ወይም ኢንፑትን ለመግዛት የሚያወጡት ኮስት ጋር ማርጂን ነው እኩል ሲሆን ምን ማለት እንችላለን ፈርሞች መቅጠር ይችላሉ ፈርሞች ሂሪንግ ማድረግ ይችላሉ ስራቸውን ማስኬድ ይችላሉ ብለን እናስባለን in choosing more than one labor in this case factor inputs demand of many input ነው እዚህ ጋር እስካሁን ስናይ የነበረው one variable ነው ስለ ሌበር ነው አይታችሁ ከሆነ እያወራን የነበረው ሌበር ኢንፑት ምን ይመስላል ስለ ሌበሩ እያወራን ነበር አሁን ግን many input ያለው ሌበር additional ብንጨምር ማሽን ብንጨምር ማቴሪያል ብንጨምር ግን እዚህ ጋር የማቴሪያል አማውንቱ ዲፔንድስ ስለሆነ ይሄ ነው ማለት ስለማንችልና የማቴሪያል አማውንቱን ማወቅ ስለማንችል እዚህ ጋር ምን ወስደው ሴናሪዮ ሊሆን የሚችለው ካፒታል ነው ሊሆን የሚችለው choosing more than one variable input a change in the price of one input changes the demand for the other እዚህ ጋር ኢንፑታችን የተለያየ ኢንፑት ከሆነ ከአንድ በላይ ኢንፑት የምንጠቀም ከሆነ ያንደኛው ፕራይስ ቼንጅ ማድረግ ማለት በሁለተኛው ኢንፑት ዲማንድ ላይ ቼንጅ ያደርጋል ምሳሌ የሌበር ዋጋ ቢጨምር ሌበር አስቡ የሌበር ፕራይስ ቢጨምር አማውንቱ የምንጠቀመው የካፒታል አማውንት ሊቀንስ ወይም ሊጨምር ይችላል በዛ ምክንያት it depends ነው
ምክንያቱም ብዙ ሌበር ማንጠቀም ከሆነ ምን እናድርግ? ፕራይስ ጨምሯል የሌበር ስለዚህ ብዙ ሌበር አንጠቀምም። ስለዚህ ብዙ ሌበር ከሌለ ደግሞ ብዙ ማሽን አያስፈልገኝም ተብሎ በሌበር ፕራይስ መጨመር ምክንያት የካፒታላችን ዲማንድ ወይም ካፒታላችን ኳንቲቲው ልንቀንስ እንችላለን። እዚህ ጋር ሁለት ሴናሪዮ አለ። producing firm equipment with two variables. Those variables are labor and assembly line machinery. Labor as it is now, machine ደግሞ ካፒታል ነው። ካስታወሳችሁ ከዚህ በፊት ያለውን በደንብ ካስታወሳችሁ ማሽነሪ እንደዚህ ትልልቅ ነገሮች እነ ቢልዲንግ ላንድ በማን ውስጥ ይካተታሉ? በካፒታል ሲካተቱ ሌበር ራሱን ችሎ ሌበር ወይም ተርዳይ ሌበር እንላቸውን የምንጠቀምበት ነው። ፋክተር ዲማንድ in many inputs ስናይ or in two inputs ስናይ if the wage rate fails ቢያደርግ ምክንያቱም የአንደኛው ፕራይስ በሌላኛው ምን ሊያመጣ ይችላል የሚለውም ቤዚካሊ የምናይበት ነው። ዌጅ ሬት ፌል አደረገ ማለት የሰራተኛ ደሞዝ ቢቀንስ ምን ሁነቶች ሀፕን ሊሆን ይችላል? If the wage rate fails, the firm recruits more labor or the firm will demand more labor even if the amounts of machinery does not change. አሁን የማሽነሪ አማውንት ምንም ቼንጅ ባያደርግ የሰራተኛ ደሞዝ ስለቀነሰ ብቻ ፈርሞች ብዙ ሌበር ይፈልጋሉ። marginal cost of producing firm equipment fails. Look, ምን እየቀነሰ ይሄዳል? marginal cost of producing firm equipment fails. marginal ኮስታቸው ምን እየሆነ ይሄዳል? እየቀነሰ። አሁን እዚህ ጋር እያየሽ ከሆነ ዌጅ ሬት ቀነሰ፣ የሰራተኛ ደሞዝ ከቀነሰ ፈርሞች ብዙ ሌበር ይጠቀማሉ አይደል? እዚህ ጋር መጥቶታች ላይ marginal cost of producing firm equipment fails. marginal cost of production ለምንድን ነው የሚቀንሰው? ዌጅ ሬት ቀነሰ አይደል? የሰራተኛ ጉልበት ቀነሰ። ዌጅ ሬት ከቀነሰ በሌላ ቋንቋ ለሰራተኛ ደሞዝ የምንወጣው ወጭ ብዙ ነበረ። ነገር ግን ሲቀንስ ማርጂናል ኮስት ማለት አንድ ተጨማሪ ሰራተኛ በከፈልን ቁጥር በቀጠርን ቁጥር የምንከፍለው አዲሽናል ወጭ ማለት ነው። ስለዚህ ዌጅ ሬት ቀነሰ ማለት ኮስት ይቀንሳል። ኮስት ቀነሰ ማለት ለፈርሙ ማርጂናል ኮስት ምን እየሆነ ነው ማለት ነው? ፌል እያደረገ እየቀነሰ። ዌጅ ሬት ቢጨምር ምክንያቱም ሌበር በጨመርን ቁጥር የምንወጣው ነገር እየጨመረ ስለሚሄድ ምን ይሆን ነበር? ማርጂናል ኮስት ይጨምር ነበር። አዎ so the firm ምን መሆን ይችላል? profitable መሆን ይችላል። profitable for firm to increase output. ፈርሞች profitable ናቸው። እኛ ሀገር ላይ ብዙ ጊዜ አይታችሁ ከሆነ ፋብሪካ ላይ በሚያሳዝን ሁኔታ ነው አይደል? ቤተሰቦቻችን ፋብሪካ ላይ ተቀጥረው የሚሰሩበት ደሞዝ አይታችሁ ከሆነ ከዚህ ጫፍና ጫፍ ስንት ተጉዘው ግን የሚቀጠሩበት ደሞዝ በጣም ትንሽ ነው። ፈርሞች በቀላሉ profitable ይሆናሉ። አንድ ፈርም እዚህ ጋር አንድ ካምፓኒ ከገዛ ሰራተኛው ጉልበት ዝቅተኛ ስለሆነ በሚቀጥለው ካምፓኒ በካምፓኒ ነው የሚሆነው። የዚህ ትልቁ ምክንያት ዌጅ ሬት ዝቅተኛ ስለሆነ ነው። so the firm will invest the additional machinery to expand the production. ፈርሞች ስለዚህ የሰራተኛ ደሞዝ ዝቅተኛ ከሆነ ማሽነሪ ብዙ ማሽነሪ ያስገባሉ፣ ብዙ ማሽነሪ ይጨምራሉ። ምክንያቱም ምርታቸውን ለማሳደግና ለመጨመር። so marginal revenue product of labor will shift right. marginal revenue product of labor ከነበረበት ምን ያደርጋል? shift ያደርጋል። ከነበረበት shift to the right ነው የሚሆን። ምክንያቱም ጨመረ፣ ዌጅ ሬት ስለቀነሰ አውትፑቱ ጨምራል፣ ሬቬኒው ይጨምራል። shift ያደርጋል። quantity of labor demand also increase ያደርጋል። ምክንያቱም የሚቀጠሩበት ብራቸው ዝቅተኛ ከሆነ ካምፓኒው ሞር ብዙ ሌበርን ይቀጥራል። ደሞዛቸው ሲቀንስ ሞር ሌበርን ይቀጥራል። በዚህ ምክንያት marginal revenue product of labor shift ያደርጋል። there is an example from here. If wage rate is 20, firm hires 100 worker hours. Wage rate 20 እያለ $20 እያለ ፈርሞች
መቶን ቀጣሩ አለው ግራፊካሊ እናየዋለን at point A wage rate fails to 15 wage rate ቀነሰ ከነበረበት ከ20 ወደ 15 ቀነሰ in this case marginal revenue product of labor greater than wage firm demand more labor ምክንያቱም ደሞዛቸው ከማን ካነሰ ነው ከሚያስገኙት ሪቬኑ ካነሰ ወይም የሚያስገኙት ሪቬኑ ከደሞዝ ከበለጠ ፌርሞች ብዙ ሌበር ዲማንድ ያደርጋሉ ይፈልጋሉ the marginal revenue product of labor as a labor one labor to ብለን ወደፊት የምናየው is demand for labor እዚህ ጋር w over machinery fix የሚለው wage አለች demand for wage even if man ቢኖር ነው machinery fix ቢሆን ወይም capital fix ይሆናል ብለን ብናስብ ነው increase labor causes marginal product of capital to rise look increases labor የሌበር መጨመር ምክንያት አንደኛው የማን ፕራይስ ስለጨመረ ነው የካፒታል ፕራይሱ ነው የጨመረ አስቢ ካፒታል አማውንት ሰው የካፒታል ፕራይሱ በመጨመሩ ምክንያት ምን እንዲጨምር ሆነ ሌበር ዲማንዱ እንዲጨምር ሆነ ምክንያቱም ማሽነሪውን ተከተው እንዲሰሩ ብዙ ሰው ያስፈልጋሉ በዚህ ጊዜ encouraging the firm to rent more machinery ነገር ግን ፈርሞችን ማዚ ጋር ማበረታታት ያለብን ብዙ ማሽነሪዎችን ተከራይቶ እንዲሰራ ነው ወይ እንዲያመጣ ነው so in this case marginal product increase ያደርጋል ይጨምራል ምንም ጥርጣሬ የለው marginal revenue product of labor curve should be the right from the firm uses 140 hours of labor graphically እናያለን እዚህ ጋር እቺን ብታዩኝ wage rates per hour ነው ወደዚህ ስንመጣ hour of work ብለን ምን መጣ ነው እነዚህ የመጀመሪያዋን እቺኛዋ የቀይ ያደላች ከለር የምታዩትኝ ዲማንድ ኦፍ ሌበር ነው እቺኛዋ ስትሬት ላይኗ ዳስ እንትን የሌለባት የተቆራረጠች ያልሆነችው the first የመጀመሪያው የምናይበት ነው እዚህ ጋር ምን ብለናል እዚያ ጋር ጽሁፉን ስናይ a point A አይታችሁ ከሆነ point A የምንለው $20 of wage rate and 100 worker hours ነው A የምንለው እዚህ ጋር አይታችሁት ከሆነ wage 20 ሳለ እዚህ ጋር ሌበር የሚደረገው 100 ነው በ80 እና በ120 መካከል እዚህ ላይ በትክክለኛው ቁጥር ቢቀመጥ 100 ይሆናል ማለት ነው መቼ ነው 100 የሚሆነው እዚህ ጋር በደንብ ካያችሁት ዌጅ ሬት 20 ያለ ዌጅ ሬት እየቀነሰ ሲሄድ ምን ይበዛል ብለናል እኛ እዚህ ጋር መጣን ሲ ላይ ሁለተኛው ዶት በዶትና ሲ ላይ የምናገኘው ነው ዌጅ ሬት እየቀነሰ ሲሄድ ማርጂናል ሬቬኒው ፕሮዳክት ሌቨር ሽፍት ቱ ዘ ራይት ይሆናል ብለናል ከነበረበት ሽፍት ሲያደርግ ዶት ያለበትን ሲይዝና እዚህ ጋር መጥቶ በ120 እና በ160 መካከል 140 ለዚህ ጋር ይኖራል ስለዚህ ዌጅ ሬት እየቀነሰ በሄደ ቁጥር ምን ነው ሞር ሌበር እንቀጥራለን ማለት ነው በሌላ ደግሞ ይታስንዳዩ ዌጅ ሬት እየቀነሰ በሄደ ቁጥር ማርጂናል ሬቬኒው ፕሮዳክት ኦፍ ሌበር ምን ይሆናል ማለት ነው እየጨመረ ይሄዳል ሽፍት ያደርጋል ቱ ዘ ራይት ከነበረበት ቱ ዘ ራይት ይሄዳል ስለዚህ የዌጅ ሬት መቀነስ ማርጂናል ሬቬኒው ፕሮዳክት ኦፍ ሌበር ሽፍት እንዲያደርግ ከነበረበት ቱ ዘ ራይት እንዲያደርጋል ከነበረበት ቱ ዘ ራይት ሽፍት አደረገ ማለት የሚቀጠረው እዚህ ጋር ፓወሩ እየጨመረ ይሄዳል የምንቀጥራቸው ሌበሮች እየጨመሩ ይሄዳል የሚለው ነው የሚያሳየው when the wage rate fails to 50 ከነበረበት ከ20 ወደ 15 ቢመጣ ነው የሚለው እዚህ ጋር ያለው ከርቭ የሚለው the marginal revenue product curve shifts generating a new point C ኛውን point C generate አድርጓል on the firm demand for labor curve thus A and C can on the demand for curve but not B B ምናያትኝ ዝም ብላ ነው ካለበት ነው አሁን B ስታዋትኝ የቢም ፖይንት እንውሰድ ብትሉ እዚህ ጋር ወደዚህ ነው የምትመጣ አላት የተወሰነ ግን ማን ሽፍት አላረገም ሬቬኒዋችን ሽፍት አላደረገም የሚለውን ነው የሚያሳየን ቢ ኮንሲደር አያደርግም ነው ቤዚካሊ
እስካሁን ድረስ እናያቸው የነበረን በደንብ ካስታወሳችሁ ዲማንድ ነው። ስለ ዲማንድ ሳይድ ዲማንድ ምን ሊመስል ይችላል፣ ዲማንድ ኦፍ ሌበር ምን ሊመስል ይችላል፣ ዲማንድ ኦፍ ካፒታል ምን ሊመስል ይችላል የሚለው ነው። አሁን ደግሞ ኢን ዘ ሰፕላይ ሳይድ ለማየት እንሞክር እስቲ። ፋክተር ሰፕላይ ኤንድ ዘ ዲተርሚኔሽን ኦፍ ፋክተር ፕራይስ። አሁን በሰፕላይ ሳይድ ነው የምናየው። In a competitive market, a firm can purchase as much as an input it wants at the market price. ፌርሞች በኮምፒቲቲቭ ማርኬት ስትራክቸር ጊዜ ሊሸምቱት የሚችሉት ወይም ፐርቼዝ ሊያደርጉት የሚችሉት የራሳቸው የሆነ አማውንት ኦፍ ኢንፑት ይኖራል። ነገር ግን it depends on the market price ነው። So the market price is determined by the supply and the demand of ኢንፑት ማርኬት ነው። ሰፕላይ እና ዲማንዱን ቤዚካሊ ማየት አለብን። ሰፕላዩ ኢኩሊብሪየም ኮንዲሽን የምንለው ወይ ማርኬት ሰክሰስ የምንለው ኮንዲሽን እስኪመጣ ድረስ ሰፕላይ እና ዲማንድ ምን ሊመስል ይችላል የሚለውን የራሱን ቤዚካሊ እስከምናየው ድረስ ነው። ኢንፑት ሰፕላይ ቱ ዘ ፊርም ኢዝ ፐርፌክትሊ ኢላስቲክ ነው። እዛ ጋር ቅድም ያየ ነው። ሰፕላይ ከርቭ አይታችሁት ከሆነ ሆሪዞንታል ነው። ለዛ ነው ፐርፌክትሊ ኢላስቲክ ብለን የምናየው። Firms in the small part of the market, so does no effective market, no affect price, which means a small part ከሆነ firm ማለት የማርኬቱ አጠቃላይ small part ናት። so የfirm perfectly competitive market ከሆነ ማንን አፌክት ሊያደርግ አይችልም ነው የሚል ማርኬቱን አፌክት ሊያደርጉ አይችሉም። ምክንያቱም በዚህ ሳይድ ያሉትኝ የማርኬቱ small part ስለሆነች አንድ firm፣ ስለዚህ ዛች firm ማርኬቱን ሊተካ ወይም ሊወክል ይችላል ነው። እዚህ ጋር ሁለት ግራፍ ይታያቸዋል ወይም ሁለት ግራፍ እያያችሁ ነው። ፋብሪክ የሚባል አንድ ኮሚዲቲ አለ። የዛ ፋብሪክ ኮሚዲቲ ነው የምታዩት ግራፍ። እዚህ ጋር ስትመጡ ግራፍ አለ። ኢን ተርምስ ኦፍ ሰፕላይ ሳይድ ነው የምታዩት። ሉክ ማርኬት ፕራይሱ 10 ብር ነው። እዚህ ጋር ወር $10 ነው አይታችሁት ከሆነ እዚህ ጋር ያርዲስ ኦፍ ፌቨር ነው ወይ ፌቨር አማውንቱ ምን ያክል ነው የምንለው ነው። ኢኩሊብሪየም ኮንዲሽን ብለን የምንናገረው ኳንቲቲ ዲማንድ እና ኳንቲቲ ሰፕላይ ኢኳል የሆኑበት። እዚህ ጋር ስትመጡ የሰፕላዩ እና የዲማንዱ ኢኳል የሆነበት ፖይንት ኳንቲቲ ኦፍ እዚህ ጋር የምታዩት አማውንቱ ነው የፋብሪክ አማውንት። ፕራይሱ ስንመጣ ደግሞ 10 ነው። ስለዚህ ከዚህ ፕሮጀክሽን ተወስዶ ሉክ ከዚህ ጋር ካያችሁ ከዚህ ፕሮጀክሽን ተወስዶ ፕራይሱ አይታችሁት ከሆነ ኮንስታንት ፕራይስ ነው፣ አይጨምርም አይቀንስም። ወደዚህ ነው እዚህ ጋር ከሁለት ተደርጎ ፕራይሱ ስንት ላይ ነው? 10 ላይ ነው። ኢኩሊብሪየም ፕራይስ ላይ ልንለው የምንችለው እዚህ ጋር ፕራይሱ ወደዚህ እየጨመረ ቢሄድም ዲማንዱ እዚህ ጋር ኳንቲቲ እየጨመረ ቢሄድም የምንገዛው ፕራይሱ ግን ኮንስታንት ስለሆነ ከዚህ ፕሮጀክሽን ተደርጎ በዚህ 10 ሁለተኛው ግራፍ ላይ አይታችሁት ከሆነ ማርጂናል ኤክስፔንዲቸር እና አቨሬጅ ኤክስፔንዲቸር ናቸው። ኤምኢ ኤንድ ኤኢ የምንለው ማርጂናል ኤክስፔንዲቸር ውስጥ ባለስቱ አቨሬጅ ኤክስፔንዲቸር ነው። ምክንያቱም ምን ስለሆነ ነው? ኢኳል ስለሆኑ ነው። ሉክ ይሄኛውን ከዚህ በላይ ሰፕላይ ከርቭን ለምንድን ነው 10 እና ከ10 በላይ እየወሰር ነው ካልን ወደ መጀመሪያው ግራፍ ልመልሳችሁና አንድ ካምፓኒ አምርቶ ምርቱን የሚያመርተው የሚሸጠው 10 እና ከ10 በላይ ከሆነ ነው። 10 ከሆነ ኢኩሊብሪየም ነው ሰየው። ከ10 በላይ ከሆነ ትርፋማነቱ ስለሚጨምር ሞር ሰፕላይ ያደረገ ይሄዳል። ስለዚህ ከ10 በታች ያለችው የሰፕላይ ከርቭ ፓርት አንፈልጋትም እኛ። ከዚህ በታች ካምፓኒ ብታቀርቡለት ኪሳራ ነው። ኪሳራ ውስጥ ከገባ ካምፓኒው አያመርትም፣ ካላመረተ ደግሞ ሰፕላይ አይኖርም። ስለዚህ ሰፕላይ የለም ብለን እናስብና መቼ ግን ሰፕላይ ያደርጋል? ኢኩሊብሪየም ኮንዲሽን ላይ በዚህ ወስደን እኛዋ ሰፕላይ ኦፍ ፋብሪክ ፌሲንግ ፌርም ነው። in this point marginal expenditure which is equal to average expenditure. marginal expenditure አሁን አንድ ካምፓኒ የሚወጣውን ወጭ ነው ያየን ያለነው። ወጭ ነው ካምፓኒ ምንም ነገር ሊገዛ የሚወጣ ከሆነ ኤክስፔንዲቸር ነው። አይተር አቨሬጅ ማርጂናል ብለን የምናስበው ወይም በኮስት ደረጃ ብለን የምናገረው ነው። ስለዚህ ይችኛዋ ከርቭ ከዚህ እስከዚህ ያለችው ከማን ጋር እናመሳስላታለን? ማርጂናል ሬቬኒው ፕሮዳክት። ይችኛዋ የቅድሟ ማርጂናል ሬቬኒው ፕሮዳክት። ማርጂናል ሬቬኒው ፕሮዳክት እና ሰፕላይ ከርቭ ክሮስ የሚያደርጉበት ወይም የሚገናኙበት ፖይንት
ኢኩሊብሪየም ብለን መናገር የምንችለው ወይም የኢኩሊብሪየም ኮንዲሽን ነው። Remember that the supply curve is the average expenditure curve. Look, supply curve የተባለ ምንለው እዚህ ጋር average expenditure curve ነው። እዚህ ጋር supply curve ምንላት ምክንያቱም ካስታወሳችሁ አንድ ድርጅት ማምረት የሚችለው as much as possible የሌበር ኢንፑቱን ወይም ሌበር ኮስቱን መሸፈን ከቻለ ነው። ቶታል ኮስቱን ባይሸፍን እንኳን አቨሬጅ ቫሪያብል ኮስት ቫሪያብል ሌበር ኢንፑት ስለሆነ አቨሬጅ ቫሪያብል ኮስቱን መሸፈን እስከቻለ ድረስ አንድ ፌርም ምን ማድረግ ይችላል ፕሮዲዩስ ማድረግ ይችላል። ለዛ ነው እዚህ ጋር መጠን as you remember supply curve የምንለው the average expenditure curve ነው። ምክንያቱም ከዛ በታች ያለችው ፌርሙ ፕሮዲዩስ እና ሰፕላይ ሊያደርግ አይችልም። supply curve represents or representing the price per unit that the firm pays for goods and services ነው። supply curve represent የምታደርገው ያለችው ፕራይስ ነው። ፕራይስ per unit የማን ነው ግን ፌርሙ ፔይ የሚያደርግበት ለጉድስ ኤንድ ሰርቪስ። ስለዚህ ከዛ በታች ከሆነ ፔይ አይሆንም፣ ከዛ በላይ ከሆነ ግን ፔይ ይደረጋል። and also marginal expenditure represents አሁን ሁለቱን እየወሰድን ነው marginal expenditure average expenditure Marginal expenditure curve represents the firm expenditure on the additional unit that it buys or the firm buys. Marginal expenditure curve represent የምታደርገው የማንን ነው? ኤክስትራ units of expenditure ማለት ነው። ሁሌ marginal ስትባሉ ኤክስትራ ነው። ወጪ ሲሆን ኤክስትራ ኤክስፔንዲቸር ወይም ኮስት ሲሆን ኤክስትራ ኮስት ወይም marginal cost marginal expenditure revenue ሲሆን marginal revenue እንላለን። ስለዚህ marginal expenditure እዚህ ጋር ኤክስትራ የሆነ ወይም አዲሽናል የሆነ ወጭ ነው። ነገር ግን አዲሽናል ወጭ ለማን ነው? ለአዲሽናል ዩኒትስ ለመግዛት ወይም አዲሽናል ዩኒት ፐርቼዝ ለማድረግ ይወጣ ነው። analogs to marginal revenue curve is an output of market or in output market marginal revenue ስንል in output market ነው። marginal revenue ስንል marginal expenditure ስንል ግን እዚህ ጋር በፌርሙ ደረጃ ነው የምናየው። ፌርሙ in terms of market ሄዶ ሲገዛ ነው። analogs means similar to እንደማለት ነው። similar to marginal revenue curve ማለት ነው ያኛው። when factor market is factor market የምንላቸው እነማን ነው ብለናል ከመነሻችን? ሌበር ከጨመርነው ካፒታል እንደማለት ነው። when factor market is competitive factor marketaችን competitive ከሆነ average expenditure and marginal expenditure are identical horizontal lines ማርኬታችን perfectly competitive ከሆነ average expenditure እና marginal expenditure identical horizontal line ናቸው። ይሄ ላይን ወይም እዚህ ጋር የምታዩት ላይን ማለት ነው identical horizontal line ይሆናል። The question is that do you remember when marginal expenditure and average expenditure is identical horizontal line? The question is that you have to remember in which market both marginal expenditure and average expenditure are the same or identical lines, that is horizontal perfect competitive market structure. How much of the input should the firm purchase? አሁን እዚህ ጋር አንድ ፌርም ሊገዛው የሚችለውን አማውንት ዲተርማይን የሚያደርገው ወይም አማውንት ሊያደርገው የሚችለውን ኢንፑት መቼ ነው የሚለውን ቤዚካሊ ማየት ያስፈልጋል። How much of the input should the firm purchase? First, as long as marginal revenue product is greater than marginal expenditure ሲሆን look እቺኛው ሁለተኛዋን ግራፍ ነው የምታዩት። ፌርሙ ብዙ ሊገዛ የሚችለው መቼ ነው ከተባለ እቺኛዋ ከርቭ ማለት ደግሞ marginal expenditure ወይም average expenditure ነው። ስለዚህ ፌርሙ ብዙ ሊገዛ የሚችለው እቺኛዋ ከርቭ ከዚህ በላይ ባለችው ከርቭ ነው። መቼ marginal revenue product is above
እዚህ ጋር marginal revenue product is above marginal expenditure ከሆነ profit can be increased by buying more input ስለሚሆን profitን በማን መጨመር ስለሚችል inputን በመጨመር second when marginal revenue product is less than marginal expenditure revenue ከexpenditure ካነሰ benefits of lower than cost በዚህን ጊዜ ከቤኔፊት ይልቅ ኮስቱ ይጨምራል so ቤኔፊታችን ይቀንስና ኮስት እየጨመረ ይሄዳል ስለዚህ ፌርሞች ጥንቃቄ አድርገው ምርታቸውን ማሳደግ የሚችሉ ወይ መጨመር የሚችሉትኝ ማርጂናል ሬቨኒው ፕሮዳክትስ ከማርጂናል ኤክስፔንዲቸር ከበለጠ ነው in the case of supply ነው እዚህ ጋር ስለ supply ነው በዛኛው ግን ብታይታችሁ ከሆነ በዲማንድ ሳይድ ስናይ ማርጂናል ሬቨኒው ፕሮዳክትን ከዌጅ ጋር ነው ስናያይዘው ነበር እዚህ ጋር in terms of supply side ስንመጣ ደግሞ ከኤክስፔንዲቸር ጋር እሱም ከማርጂናል ኤክስፔንዲቸር ጋር እዚህ ጋር እንድትለዩት ፈልጋለሁ profit maximization requires the marginal expenditure to be equal to the marginal revenue product ከዲማንድ ጋር የሚለየው ዲማንድ ማርጂናል ሬቨኒው ፕሮዳክት ኦፍ ሌበር ከዌጅ ጋር ነው ኮምፔር ስታደርጉት የነበር ከዌጅ ሬት ጋር ነው እዚህ ጋር ግን ማርጂናል ኤክስፔንዲቸር ከማርጂናል ሬቨኒው ፕሮዳክት ጋር ነው ፕሮፊት ማክሲመም ላይ ደርሷል ወይም ፕሮፊት ማክሲማይዜሽን ፖይንት የምንለው ማርጂናል ኤክስፔንዲቸር ከማርጂናል ሬቨኒው ፕሮዳክት ጋር እኩል ሲሆን ኦር ማርጂናል ሬቨኒው ፕሮዳክት ከቀደሙ ጋር ስናያይዘው ማርጂናል ሬቨኒው ፕሮዳክት ደግሞ ከዌጅ ጋር እኩል ይሆናል ካልን ይሄንን ግራፍ ይዩትና ዌጅ 10 ቢሆን ከ10 ከዌጅ ጋር እኩል ይሆናል ማርጂናል ሲኒዋ ኤምኢ ከ10 ጋር or ማርጂናል ሬቨኒው ፕሮዳክት ከማን ጋር እኩል ብትሆን ነው 10 ላይ ያለችውን ፖይንት ስለምንወስድ እኩል ከሆነ ተመልሰን ማርጂናል ኤክስፔንዲቸር እና ዌጅ ምን ሲሆኑ ነው እኩል ሲሆኑ this is the special case ነው ይሄን ወስደን ኢኩሊብሪየም ኮንዲሽን ማለት እንችላለን ወይም ኢኩሊብሪየም ኮንዲሽን ማለት በሌላ አነጋገር ፕሮፊት ማክሲመም የሚሆንበት ኢኩሊብሪየም ኮንዲሽን ነው the market supply for factor input is upward sloping the market supply for factor input is upward sloping market supply ታችሁት ከሆነ upward sloping ነው ወደ ላይ ያለችው ማለት ነው supply upward sloping ሲሆን ዲማንድ ስታዩት ግን downward sloping ነው as example ስንል የነ ፊውልን የነ ፋብሪክን የነ ስቲልን እንደ ኤግዛምፕል መውሰድ እንችላለን the market supply for labor may be upward sloping and backward bending ምን ሊሆን ይችላል ነው እያለ ያለው ማርኬት ሰፕላይ ኦፍ ሌበር የሌበሩ ግን upward sloping backward bending ይሆናል ይሄን ግራፍ አሳይቻችሁ እንመለስና ይሄን ግራፍ ስታዩትኝ የሰፕላይ ኦፍ ሌበር አይታችሁ ከሆነ መጀመሪያ ምንድን ነበር upward sloping ተመልሶ ምን ሆነ ግን backward bending ይሆናል it depends ነው እናየዋለን ይሄንን the supply of labor the choice to the supply of labor is based on the utility maximization supply of labor choice የምናደርገው based on utility maximization utility as inferential input ይቀመጣል ካለ utility ምንም ነገር እናደርግ አንችልም leisure competence with income for utility አሁን እዚህ ጋር ዩቲሊቲንም ሌጀርንም ኮምፒት ልናደርግ ነው ሌጀር ምንድነው ወይ ትርፍ ሰዓት ነው ወይም ለትርፍ ሰዓት የሚከፈል ክፍያ ልናየው እንችላለን ዌጅ ሬት ሜጀርስ the price of leisure ዌጅ ሬት የምንለው የሌጀርን ፕራይስ ሜጀር ያደርግልናል ምሳሌ በትርፍ ሰዓት አንድ ሰው ቢሰራ ይሄን ያክል ያገኛል ያ ሌጀር ታይም የምንለው ወይም የትርፍ ሰዓት ክፍያ የምንለው ጋር ለያዝ የሚችል ነው high wage rate causes the price of leisure to increase high wage rates ወይም wage rate higher እንዲሆን እንደ ኮዝ የምንወስደው የማን ፕራይስ ነው ለትርፍ ሰዓት ክፍያ የሚከፈለው ወይም ለዚህ ትርፍ ሰዓት ነፃ ሰዓትን ምንነት the price of leisure to increase ነው የሌጀር ፕራይስ ከጨመረ wage rate ከፍተኛ ሊሆን ይችላል ነው the price of leisure to increase እንዲሆን ያደርገዋል መቼ high wage rate
ካለ high wage rate causes the price of leisure to increase ይህ በሌላ አገላለጽ ምን ማለት ነው ዌጅ ሬታችን በጣም ከፍተኛ ከሆነ ነው የሚል የሌጀር ፕራይስ እየጨመረ ይሄዳል ምክንያቱም ሰዎች ዌጅ ሬት በጣም እየጨመረ ከሄደ ትርፍ ሰዓታቸውንም ወደ ስራ ያውሉታል በተቃራኒው ደግሞ ባንኒት ኢት ዲፔንድስ ነው ቤዝድ ዩቲሊቲ ነው በተቃራኒው ደግሞ ዌጅ ሬት በጣም ሃይ ሲሆን ሰዎች ብዙ ይሰራሉ ግን በትክክለኛው ሰርክምስታንስ ነው ዌጅ ሬት እንዲህ ሲሆን ነው ሰዎች ብዙ የሚሰሩ ሌጀራቸውን ይተካማ ማለት ወደ ስራ ሊቀየሩት ይችላሉ ያላቸውን የትርፍ ስራ እንደማለት ነው high wage rates encourage workers to substitute work for leisure እዚህ ጋር ቤዚካሊ ካያችሁት በጣም ትልቅ ደሞዝ ካለ ምን ኢንከሬጅ ያደርጋል ነው ሰዎች ትርፍ ሰዓታቸውን በስራ እንዲቀይሩት ያደርጋል higher wage ነው encourages workers to substitute work for leisure ነው አያችሁት እዚህ ጋር higher wage rate encourages workers to substitute work for leisure this is substitution effect ይባላል ምክንያቱም ማንና ማን ሰብስቲት የሚደረጉ work እና leisure ናቸው substitute የሚደረጉ እዚህ ጋር high ነው look wage rate high ከሆነ workን በማን ይቀይሩታል ነው የሚሉ በleisure ይቀይሩታል substitute work for leisure ነው የሚሉ ስለዚህ ስራቸውን በሌጀር ይቀይሩታል ምን ስለሆነ ነው ደሞዙ ከፍተኛ ስለሆነ በቃ ሌላው እንደምን አልዝናናበትም ለምን ኢንጆይ አላረግበትም ትርፍ ሰዓት ክፍያው ደና ከሆነ ብሰራ ይሻለኛል ብሎ የሚያስብም አለ ዲፔንድስ ኦን ዩቲሊቲ ስለሆነ so higher wage allows the worker to purchase more goods including leisure which reduce work hours this is income effect እዚህ ጋር ደግሞ የኢንካም ኢፌክት ነው በደንብ high wage allows the worker to purchase more goods ከፍተኛ ደሞዝ ያለው ሰው ብዙ ጉድስ ይገዛል ብዙም ጉድን ከማን ጋር ሊሄድ ይችላል ኢንክሉዲንግ ሌክቸርን ይገዛ ይችላል which reduce work hours እነዚህ ግን ምን እንዲቀንስ ያደርጋል የሥራ ጊዜ ይቀንሳሉ ምክንያቱም እረፍታችንን የምንጠቀመው ከሆነ እዚህ ጋር ነው እንግዲህ higher wage allows the worker to purchase more goods including luxuries እነዚህን የሚጠቀም ከሆነ የሥራ ባህላችን ወይም የሥራ ሰዓታችን እየቀነሰ ይላል አንዳንድ ሀገሮች አሉ በዓላት ቢበዙላቸውና ኢንጆይ ባረግ የሚፈልጉ ምክንያቱም ኢንካማቸው ከፍተኛ ስለሆነ ነው ይሄ ኢንካም ኢፌክት የምንለው መዝናናት ሀገር ማየት ምናምን ምክንያቱም ዌጅ ሬቱ ከፍተኛ ስለሆነ ዌጅ ሬትን ወይም ሌክቸርን ምን ማድረግ ስለሚችል እዚህ ጋር ኢንክሉዲንግ ሌክቸር ነው ሶ የሥራ ሰዓት እየቀነሰ ይሄዳል if the income effect exceeds the substitution effect the supply curve is backward bending income effect ከsubstitution effect ከበለጠ ነው የሚለው ምክንያቱም substitution effect ስራን በእረፍት እንደማለት ነው ሌክቸር ስንል ፍሪደም ፍሪ ሰዓት እንደምንለው ነው የኢንካም ኢፌክት አይታችሁት ከሆነ ኢንካም ኢፌክት ማለት ከፍተኛ ደሞዝ መከፈል ነው የኢንካም ኢፌክት ከsubstitution ኢፌክት ከበለጠ substitution ኢፌክት ማለት ደግሞ ስራን በትርፍ ሰዓት እንደማለት ነው ምን ቀይራል ከበለጠ ከርቡ ምን ይሆናል ባክዋርድ ቤንዲንግ ይሆናል እዚህ ጋር ነይና እቺኛዋ ከዚህ በላይ ያለችው እንደማለት ናት እቺኛዋ ይለኛዋ ኢንካም ኢፌክት ግሬተር ዛን substitution ኢፌክት ከሆነ ምን ይሆናል ነው ባክዋርድ ቤንዲንግ እየተመለሰ ይሄዳል ወደዚህ ይመለሳል hour of work እየቀነሰ ነው የሚመጣ አይታችሁት ከሆነ hour of work የሚሰሩት ስራ ምን ይሆነ ይመጣል እየቀነሰ ለምን ኢንካማቸው ከፍተኛ ስለሆነ በተቃራኒው ግን ኢንካም ኢፌክት ከsubstitution ኢፌክት ካነሰ እየጨመረ ነበር የሚሄድ ከመጀመሪያው ጀምሮ እየጨመረ የሚሄድበት ነው by using utility and budget line graph utility እና budget line graph utility አይታችሁት ከሆነ ከርብ ነበር budget line ደግሞ straight line ሆኖ
maximum ያለንን value ሊያሳይ የሚችል ነው። We can show how the supply curve can be backward bending. Can you see how income effect can exceed the substitution effect? ይህንን ግራፍ ነው የምናየው እዚህ ጋር ግራፉ በደንብ ከታያችሁ substitution and income effects of wage increase ነው። አሁን የሁለቱም በዌጅ ኢንክሪዝ ጋር የተያያዘ ነው። ይሄኛውን አይታችሁ ከሆነ የመጀመሪያው እቺኛዋ ሽፍት በመሆኗ የመጣች ናት። ሽፍት ነገር የሚመጣው ኢንካም ሲጨምር ሊመጣ የሚችለው ቼንጅ እንደማለት ነው። አይታችሁ ከሆነ ከታች substitution effect ከሆነ ማንን እንዲቀንስ ያደርጋል? ከየት ወደ ከየት ፖይንት እስከ የት ፖይንት ያለውን እንደማለት ላሳያችሁ። ከኤ እስከ ሲ ከኤ ወደ ሲ የሄደውን ነው የምናየው። ከኤ ፖይንት ኤ እና ፖይንት ሲን እናየው። ፖይንት ኤ እና ፖይንት ሲን ብታዩትኝ ከዚህ ጋር ባንድ ላይን ላይ ስለሆነ ወይም በዚህኛው ላይን ላይ ስለሆነ የሚያካሄደው ምን እንለዋለን? substitution effect። substitution effect ደግሞ የወርኪንግ ሃወር ወይም እዚህ ጋር የታችሁት ከሆነችኛዋ በዚህ ምክንያት እየቀነሰ ይሄዳል substitution effect። ኢንካም ኢፌክት ግን ስናይ ከኤ ወደ ቢ ሽፍት ያደረገበት ነው። ከኤ ወደ ቢ ሽፍት ሲያደርግ ብዙ ነገር ነው። ዌጅ ሬቱን በጣም ከፍተኛ ነው። ዌጅ ሬቱን አይታችሁት ከሆነ ወይም ወርከርስ ኢኒሻሊ ቾይስ ፖይንት ኤ ወርከር የመጀመሪያው ኢኒሻሊ ፖይንት ኤ ነበር 16 ሰዓት ሌክቸር ሃወር ብለን ብናስ እዚህ ጋር ያለው 8 የስራ ሰዓት ወይም ወርኪንግ ሃወር የምንለው ነው። በዚህና እዚህ ጋር በዚህ ፖይንት ላይ ስትሄዱ ዌጁ 10 ነው። 10 ሲባዛ በ8 $80 ያገኛሉ። ምክንያቱም ወርኪንግ ሃወር 8 ስለሆነ ነው። ወደዚህኛው ወደ ሁለተኛው ስንመጣ ግን ዌጅ ሬት ከነበረበት ከ10 ወደ 30 ነው የጨመረ። ዌጅ ሬት ከነበረበት ከ10 ወደ 30 ሲጨምር በጀት ላይ ነው ከቀዩ ወደ ነጥብጣቡ ሽፍት አደረገ። በጀት ላይ ነው ከዚህ ወደዚህ ሽፍት አደረገ ማለት ኢንካም ኢፌክት አለ። ኢንካማቸው ጨምሯል። ከ19 ወርኪንግ ሃወር ወይም ከ19 ሌክቸር ሃወር ውስጥ 19 ሰዓት ነበር። ከዚህ 5 ወርክ ሃወር ነው የተጠቀሙት 5 ሰዓት ነው። 5 ሲባዛ በ30 150 ስለሚሆን የሚያገኙት ኢንካማቸው ቶታል 150 ብር ይሆናል በኢንካም ኢፌክት ምክንያት። ስለዚህ ከዚህ ጋር ከሚያገኙት እዚህ ጋር የሚያገኙት ከፍተኛ ይሆናል። ይሄ ደግሞ ኢንካም የሳብስቲቲዩሽን ኢፌክት ከማን ይበልጣል ማለት ነው? ከኢንካም ኢፌክት 150 ከ80 ይበልጣል። የኢንካም ኢፌክት ካለ ተመልሶ ላይኑ በኢንካም ምክንያት ወደዚህ ቤንድ ሊያደርጋል። የመጀመሪያው ጥሩ ነበረ። ሁለተኛው ግን ምን ያደርግ ይችላል ነው የሚል ቤንድ ሊያደርግ ይችላል። ቤንድ ሲያደርግ ዌጁ እየጨመረ ስለሄደ ነው። እዚህ ጋር ይችን ካርቭ ስታዋትኝ ጀነራሊ ዌጅ አለ። ዌጅ እዚህ ጋር ነበረበት አለ። ወደዚህ ስንሄድ ነው ወደዚህ ስንመጣ from the beginning income effect ከሳብስቲቲዩሽን ኢፌክት ካነሰ ግራፉ ከዚህ ወደዚህ ነው የሚሄደው ወደ ወርኪንግ ሃወሩ ይመጣል። ኢንካም ኢፌክት ከሳብስቲቲዩሽን ኢፌክት ከበለጠ ግን ምን ይሆናል? ባክዋርድ ነው። የመጀመሪያው if income effect less than substitution effect it is upward sloping, but income effect less than substitution effect this is backward bending relationship ይኖራቸዋል። ኢኩሊብሪየም ኮንዲሽኑን ስናይ ኢኩሊብሪየም ኢን ኮምፒቲቲቭ ፋክተር ማርኬት ስናይ ኮምፒቲቲቭ ፋክተር ማርኬት ኢኩሊብሪየም ላይ ሊመጣ የሚችለው ምንም ጥያቄ የለው ኳንቲቲ ዲማንድ እና ኳንቲቲ ሰፕላይ ክሮስ ያደረጉ ወይም ኢኳል ሲሆኑ ነው። በዚህን ሰዓት ፈርስት ላይ እንዳየነው ማርጂናል ሬቨኒው ፕሮዳክት ኦፍ ሌበር ምን ሊሆን ይችላል? ማርጂናል ኮስት ምን ሊሆን ይችላል? ወይም ዌጅ ሬቱ ጋር ነው ልናየው የምንችለው። since workers are willing inform well informed ናቸው ወርከሮች all receives the same wage and generates identical marginal product of labor when employed ከተቀጠሩ በኋላ ነው ይሄን ነገር ሊያመጡት የሚችሉ። if output market is perfectly competitive, demand curve for an input measures benefits of consumer on the use of input in the production process. Wage rate also reflects the cost of the firm. Wage rate reflects the cost of the firm and to the society of using additional units of inputs. So at equilibrium, marginal revenue of labor which is equals to
marginal cost of labor which is equals to wage ይሆናል። ሶስቶች እኩል የሆኑበት ፖይንት ኢኩሊብሪየም ኮንዲሽን ነው የምንለው። ሶ ኢኩሊብሪየም ኮንዲሽንን ስናይ ማክሲማይዚንግ የምንለው የመጀመሪያው በዲፈረንስ ስናይ ፕሮፊት ማክሲማይዜሽን የምንለው ኦር ፕሮፊት የምንለው ቶታል ሬቬኑ እና የቶታል ኮስትን ዲፈረንስ አይተን ሃይስት ዲፈረንስ ያለበት ፖይንት ላይ we can say that maximum profit ደርሷል ማለት እንችላለን። Efficiency requires that marginal revenue product equals the benefit to the consumer of the additional outputs given by price times marginal product of labor. ካስታወሳችሁ price times marginal product of labor in a perfect competitive market structure price which is equals to marginal revenue ስለሆነ ምን ሊሆን ይችላል ማለት ነው marginal revenue product of labor ይሰጣናል። እነማን marginal price times marginal product of labor is given as marginal revenue product of labor ይሰጣናል። እዚህ ጋር የምታዩትኝ የመጀመሪያው ነው። ይሄ ሁለተኛውን ግራፍ ኔክስት ስንማር አያይዘን እንማራለን፣ ግን ዲፈረንሱን ለማየት የመጣ ነው። እዚህ ጋር ካያችሁ እኛ ኮምፒቲቲቭ ነው የምናየው። ኮምፒቲቲቭ አውትፑት ማርኬት ነው፣ ሞኖፖሊስቲክ ይኸው ምን ይመስላል የሚለውን ለማየት ነው እንጂ ዲፈረንሱን ቤዚካሊ ይሄ ነው። ዌጅ አለ እዚህ ጋር WC አለች፣ እዚህ ጋር ኮስት ስለምንነው LC አለ። ኮምፒቲቲቭ እንደማለት ነው ይሄኛው። ዌጅ ኦፍ ኮምፒቲቲቭ ሌቨር ኦፍ ኮምፒቲቲቭ ነው ነምበርስ ኦፍ ወርከር። እዚህ ጋር እቺኛዋን ከርቭ ስታዋት አፕዋርዷን ሰፕላይ ኦፍ ሌቨር አለች። ሰፕላይ ኦፍ ሌቨር ከአቨሬጅ ኤክስፔንዲቸር ጋር እኩል የሆነችበት ነው ማለት። ይሄኛው ስትመጡ ደግሞ ዳውንዋርድ ግራፏ ደግሞ ዲማንድ ኦፍ ሌቨር ነው። ዲማንድ ኦፍ ሌቨር ከማን ጋር እኩል ነው ብለናል ቅድም? ከማርጂናል ሬቬኑ ፕሮዳክት ኦፍ ሌቨር። ስለዚህ ፖይንት ኤ ማለት ሁለቱ ክሮስ ያደረጉበት ወይም ሁለቱ እኩል የሆኑበት ፖይንት ስለሆነ አት ፖይንት ኤ አቨሬጅ ኤክስፔንዲቸር which is equals to marginal revenue product of labor ጋር እኩል የሆነበት ነው። so this point is known as equilibrium point ማለት እንችላለን። እዚህ ጋር የምታዩትኝ ኔክስት ላይ እናየዋለን። አይታችሁት ከሆነ ኢኩሊብሪየም ዌጁ ኦር ሊጨምር ይችላል ከነበረበት ወደዚህ፣ ምክንያቱም ሞኖፖሊስቲክ ራሳቸው ወሳኝ ስለሆኑ ፕራይስ ስለሚጨምሩ። እቺኛዋን ከርቭ እንኳን የመጀመሪያው ከርቭ ሁለት ክሮስ ያደረጉበት ነው ኢኩሊብሪየም የሚመጣበት ነው። ግን እዚህ ጋር ሌላ ደግሞ ከፍስትል ከርቭ አለ። እቺኛዋ ከርቭ እኩል አትሆንም ሁሌ። ፕራይስ ታይምስ ማርጂናል ፕሮዳክት ኦፍ ሌቨር እቺኛዋ ፕራይስ የተጠቀምንባትኝ እንደማናታገለግለንም እንደ ማርጂናል ሬቬኑ ልታገለግለን አትችልም። For today this is enough. I try to see factor price in perfect competitive market. In the next class we will discuss factor pricing in imperfect competitive market structure. ልዩነት መፍጠር ዓላማችን ነው። ዓለም አቀፍ ተወዳዳሪ መሆን አለባችሁ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የጠበቀ ስልጠና በመስጠት ብቁ ዜጋ እያፈራን ነው። በፍላይት ኦፕሬሽን፣ በበረራ መስተንግዶ፣ በቲኬቲንግና ሪዘርቬሽን፣ በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጉታለን። ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲዬሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ ዕውቅና ያለው ስልጠና እየሰጠ ይገኛል። በፍላይት ኦፕሬሽን፣ በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ ዕውቅና አለው። አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን